يالوني سوق طعم واو بيتهم ترونو او تمرت بلو اكونتي نزغوت انا غود كون انا غود نو غود نو زندرو اني كازو غام مغبابات اقتوኛል እንደኔ ጤነኛ ሰው ቢኖር እኮ ንግባባ ነበርኩ እኔ እኮ ማስበው እኮ ከፋት አይደለም guys ይመችሽ ማንንም ማትሰሚ አረ እኔ አልሰማቸው ምን ከነገ ጀምሮ ወይ ሪዝ ማይ ጆኒ ዱ ዩ ኖ ጆኒ ለሌለ እንዴ ያንንሽ ላዳምጥሽ አልችልም እንዴ ቶ Bam, bam. Who is in the room? Suzanne, yeah, I love you too, my love. Torque, idderagillena. Torque, nargindi. Koyu, tenish mok mok argot coupling. Tap tap arguski, guys. Mekanya tono, nante demu. Tap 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 argu. Ichinen mendaya zagwat demu. Nega demu adis kafichi. Arabisma. Guys, don't be stupid. Account be zag. እኔ እና ጎዳችሁኝም ግን እናንተ ጥሩ አማኝ ከሆናችሁ የእናንተ እምነት አካውንት አዘጉ ነው የሚለው ዞርብሽ ነበር ያንዳንድሽ ግን ተውኩት ዋጋሽን ትከፊ ነበር ያንዳንድሽ ግን አሁን እኔ ምን እንደወጣይ ከዚህ ጋር ተስማምቼ ልኖር ደሞ አካውንቴን አዘጋችሁ ብዬ እናንተ ጋር ጦርነት ልቅጠብ አረ እኔ አልገጥመም ሁ ምቀኞች እንዴት ነው ሁ ሁ قرآن كفاتشي فريه ونت بس عقدلشي زفنش نافك أني او بوكسو هي تلقو ماتا ماتا زي مكفتو بغارو قوي نغا هوت عالو نغا بيرس دي سلونا بارتي عالن اندات كارو نغا بارتي عالن اندات كارو ما نمسون داي كارو تتارتا جوال ማንም ሰው እንዳይቀር ነገ ፓርቲ አለ where is my johnny do you know johnny እንላለን guys መስቀል አርጊ በማርያም የትኛው እኔኮ ማት መስቀል ነው ያለኝ አሳይቻችሁ ይለ እንዴት እናንተ አለኮ ማት መስቀል ነው ያለው ምን ሆናችሁ ነው guys ና በለኝና ይግማይ መድና ልብሽለኝ ቁረጥልኛ ና በለኝና ወዝን ዲደን ማይ መስቀሊ መስቀልና ድርሳነ ሚካኤል አለኝ እኮ ቦርሳ ላይ ይህ ቦርሳይ ላይ ተጨማዳለች እኮ የድርሳነ ሚካኤል ቦርሳይ ላይ ተጨማዳል እኮ ጋይስ ድርሳን ሚካኤል ናት መስቀል ደሞ አይታችሁታል እኮ ይሄ አለኩ እኔ የተለየ መስቀል እኮ ነው ያለኝ ግን ብዙ ጊዜ ከልብሴ ጋር አብሮ አይሄድም ለዛ አላረጋቸውም ግን አሉ ቦርሳዬ ውስጥ እኮ ቦርሳዬ ውስጥ አሉ ይሄ ለሆነ ተስለፍልፉኝ ሌላ ታምር ላይ ተስገቡኝ ተፋቱኝ ኮፒ ሊንክ አርጎ ጋይስ ታፕ ታፕ ኮፒ ሊንክ አርጎ ሼር አርጎ ይችንም ያዘጓታል ዛሬ ሊያሰናብቱኝ ነው እኔ እናገበኝ እኔ ያገበኝም ስለማን አረ ተፋጭ ዘፈንሽ ናፈቀኝ ፍቅርሽ ነው የጎዳኝ ያረገኝ ብቻኛ ሚለው ነው መስቀል ኃይላችን ነው ናቹልሽ መስቀል እቺን በጣም ነው መወዳት ይሄ ማለት ነው ጓደኛዬ ናት ከኢትዮጵያ ስጦታ ይላከችልኝ የሚገርማችሁ ነገር እቺ መስቀል የጓደኛዬ ናት 8 አመቱ ነው እኔ ጋር 8 አመቱ
የጓደኛዬ ነው ስጦታ። ይሄ ደግሞ እህቶቼ ሲሄዱ ምናምን የሚያመጡልኝ ነው። በስርዓት አስቀምጩ። እሱማ ግድ ነው በስርዓት እንጂ እንዴት ዝም ብሎ ይጣላል? አይጣልም ዝም ብሎ። ፍሬ ባለፈው የልጆችሽን ፎቶ ስታሳይ አየው ውዴ። ማምላክ እመቤቴ ማርያም ታሳድግልሽ። አሜን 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 አሜን። እንደኛ ጠላትማ እግዚአብሔር ባይኖር ኖሮ እኮ ጠፍተን ነበረ እስካሁን ድረስ። ጋይስ እግዚአብሔር እኮ አለ እኮ ትክክለኛ አለ እኮ የሚፈርድ እኔ ስለ እስልምና አላወራሁም። እኔ ማወራው ከኢንስታግራም እና ከቲክቶክ ቤተሰቦቼ ጋር ነው፣ ሪል ቤተሰቦቼ፣ የእኔ ሰፖርተሮች እንጂ ስለ ሃይማኖት እያወራው አይደለም። አሁን እንዳታያይዙኝ፣ ስለ ማንም ሃይማኖት አላወራውም። ከቤተሰቦቼ ጋር ብቻ ነው እያወራ ያለሁት። መስቀል አሳየኝ ያሉኝ ያሳየዋቸው፣ አለቅ መብቴ ነው ማሳየት። ቀልዳሉ እንዴ ሌቦች? አካውንቴን ስታዘጉት ቆም ብላችሁ አታስቡም እንዴ? ርችዬ እንዴት ነሽ? ደህና ናችሁ ወይ? ኮፕሊንክ አድርጎ ዝም በያቸው። ኧረ እኔ ዝም ነው ምለው እንደ ምን ቦታኝ። ማያውቁት ሀገር አይናፍቅም አለ የሀገሬ ሰው። አዎ ሪስፔክት እናድርግና ቤተሰቦች የምትወዱኝ ከሆነ ልንገራችሁ እሺ። ስለ ሃይማኖት አናውራ። እኔን ታቆኛላችሁ ታቆኛላችሁ። እኔ የምታቆኝ የድሮ ፍሬ ነኝ። መቼም አልቀየርም ምንም ምንም ነገር። እውነቴን ነው እኮ ምንም። ያቺ ፍሬ ናት የምታውቋት ፍሬ። ስለዚህ ሂጃብሽ ያምራል። ደህና ነኝ። እንዴት ናችሁ? ዘፈኑ በባዶ ጋይስ ታፕታፕ አድርጎ አካውንቴ ተዘግቷል። ኃይለኛ ጥቃት ከማይሳፈጥ ጋር ሰው ተሳፍጬ ማለት ነው። አካውንቴን ጭጭ አድርጎ አታደሩ። ስለዚህ ፎሎ አድርጎት ይህንን አካውንት ጊፍት መስጠት። እኔ አንደኛ ነገር ልንገራችሁ እዚህ ጋር አንድ የምናገረው ነገር ሃይማኖቷን ቀየረች፣ ሰው ትሳደባለች ለጊፍት ምትሉ ይቅር ይበላችሁ። ገብርኤል እውነቴን ነው። ለምን እኔ እንደ አማራ ልጅ ጊፍት የሚሰጠኝ የለም። ወደም ጠላም ሁሉ የአማራ ልጆች ፋኖ ነበሩ እኔ ጊፍት የሚሰጡኝ። ይህንን እንዳትረሱ። ዝም ብላችሁ ስሟን እናጠፋለን አትበሉ። ጊፍት ፈልጋ ነው የሄደችው ምናምን። እንደ አማራ ልጅ የሚሰጠኝ አለ እንዴ? አንበሳ የሚያወርድልኝ የነበረው የአማራ ልጆች ናቸው እኮ። ምን ሆናችሁ ነው እናንተ? እኔ እንደ እናንተ እንሰልኳቸው እንዴ? በጊፍት ማንነቴ ነው ወደዛ ወደዚህ። ምን ተናደድኩኝ፣ አለቀ። ስለናደዳችሁ ነው ይህ ሁሉ የተፈጠረው። ልጆችኝ ስለተናገራችሁ ነው እንጂ እኔ ጥላቻ ኑሮኝም አይደለም። እና እየመጣሽ እያንዳንድሽ ልታስፈራሪ ምናምን እንዳትሞክሩ ከአሁን በኋላ ተፋቱኝ። ምንም አላቀልሽም። ቴንኪው ኪዩ ነው እኮ እንዴ። እኔ እኮ ሰው ነኝ እኮ አንድ ሰው አይከብድም። ግን ለአንድ ሰው ዘር መዘይ ሙሉ የኢትዮጵያ ሰው እንዴ? እኔ እኮ ነኝ ኢትዮጵያዊ እኮ በትክክል እኮ ከመጣችሁ እኔ ብቻ እኮ ነኝ ኢትዮጵያዊ ከሁሉም ፍቅር ከሁሉም ሰው ጋር ከሁሉም ሰው ጋር ፍቅር አለች። ከሁሉም ጋር የተበረች ምን አለ አካውንትሽን ጭጭ ከሚያደርጉ አንቺን ቢያደርጉሽ አለችኝ። አሁን አንቺ ሳምሪ ትግራዋይት የምትባየው ማለት ነው አሁን ተናገርሽ ብዬ አንቺ ተጋሩ ልታሰድቢ ነው። ተጋሩ ልታሰድቢ እኔ ግን ነቅቻለሁ ወንድሜ። አሁን ገብቶኛል። የቲክቶክ ሲስተም እያንዳንድሽ በእኔ ልትጠቀሙ ልታድጉ ነው የምትጠቀሙ። ሁልሽም ሁልሽም እኔን ጠቅመሽ የመጣሽ የለሽም እዚህ ጋር። አሁን ነው የገባኝ። እኔ ንዴት ላይ ስለነበርኩ ብዙም ነገር አላገናዘብኩም። እኔ አማራን ማናደዴን ነው ማየው በዛን ሰዓት እንጂ
ማን እንዲጠቀምብኝ እንደመጣ አላወኩም። ስለዚህ ጋይስ ስታፕ ኢት አሁን ነቅተናል። ኦ አይ እሱን አላወራም። ፍሪ መጣው ተከትዩሽ። እንኳን መጣችሁ ቤተሰቦቻችን። አንዴ 1600 ሰው አላችሁ። ታፕ ታፕ ኮፒ ሊንክ አድርጉ ባንድ ላይ። እስኪ አንድነታችሁን አሳዩኝ። ያ ሁሌ ጠላት አትሆኑ። እኔ ምን አደረኳችሁ? እኔ እኮ ከድሮም ብሰድባችሁ ይቅርታ ብዬ ምናምን ምናምን በቃ ለምን ምን አባሽ ታበጭብኛለሽ እያልኩ ነው። እያንዳንዱሽ ዝም ብሎ ዋይ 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 ነው እና እረሳዋለሁ። እኔ እኮ ቄም አልይዝም እኮ ግን ልጆቼን ሲነኩ በጣም ተናድጄ ነበረ። በጣም እኔን መስደብ ትችላላችሁ እንደ ፍላጎታችሁ እጥብ አርጉኝ። ግን ልጆቼን ስትነኩ ኦፍኮርስ ፋኖን ነክቼባቸዋለሁ፣ ሙሉ ህዝቡን ነክቻለሁ። ለእሱ ደግሞ ይቅርታ ብያለሁ። ለአማራ ልጆች ለምን ይቅርታ እንዳልኩ የልንገራቸው። ብዙ የአማራ ልጅ የሚወደኝ እንጂ የሚጠላኝ የለም። ለምን አካውንቴን እንኳን አላዘጉትም። ይህ ሁሉ ጊዜ ስለፈልፍ ተዋት ነው የሚሉ ብዙዎቹ የአማራ ልጆች። ኧረ ተዋት ፍርዬ እኮ እንዲና ተናዳ ነው ምናምን እያሉ ሪፖርት አያደርጉልኝም። ግን ማያቀሽ መጥቶ ግን አያችሁት፣ ባንዴ ነው አካውንቴን ያዘጉብኝ። ባንዴ ባም ኃጢአተኞች። አዎ መቤቴ በጣም ነው ግርም ያለኝ። እንዲህ ሰው እንደዚህ ነው እንዲህ አልኩኝ። እና የታሉ ቤተሰቦች ብዬ ቲክቶክ ላይ እና ኢንስታግራም ላይ እጄ አማራ ጓደኞቼን እኮ ነው ተጣልታችሁኛል እንዲህ አልኳቸው ግሩፕ ላይ። ኧረ እኛ አልተጣላንሽም ፍርዬ፣ ተናደሽ እንደሆን እናቃለን ያሉ። ግን ሌላው ግን አካውንቴን ያጠፉብኝ። ኧረ በስመ አብ ጊዜ ሰጣችሁኝ። የምታስተምሩኝ ከሆነ እስልምና እቀበላለሁ። እና እኔ ምን አገባኝ? እዚህ መተህ ሌላ ቦታ ሄደህ ጻፈዋ፣ ሌላ ቦታ ጻፈው። እኔ ቲክቶከር ነኝ እንጂ ቄስ አይደለሁም ወይ ሰባኪ አይደለሁም። ቲክቶከር እንደ ማንኛውም ቲክቶከር ነኝ። እኔ ዘንጬ ምናምን ዋይ ዋይ ምል ወይ ወይ እኮ ወይ ያህኒ ውዷ እንዴት ነሽ? ዴቪ ገለቶሚ እኮ እኮ ጋይስ ምን ልታዩ ነው? እውነት አሁን ሰዓት ጠላቴን ወዳጁን በደንብ አውቄዋለሁ። ስለዚህ ማን እንደሚወደኝ ደግሞ 98% አውቄያለሁ። አሁን በጣም አወኩኝ የሚወዱኝ ማን መሆኑን። ስላወኩኝ መቼም አልሸወድም ካሁን በኋላ መቼም እኮ። አንዳንዴ እንደዚህ አይነት ነገር ጥሩ ነው። እንደዚህ አይነት አጋጣሚዎች ጥሩ ናቸው። ለሰው ልጅ ወዳጁና ጠላቱን የሚያውቅበት ነው እንጂ ምንም ማለት አይደለም። እኛም እንወድሻለን። ኧረ እኔም እወዳችኋለሁ። እናንተ ምን ታውቃላችሁ? እናንተ እኮ ስድብ ነው የምታውቁት እኮ። ሆ ሌላዋን ጠብቁ፣ ጭጭ አድርጎ የሚያጠፋሽ ሳታውቂው የሚያጠፋሽ ሰው አለ። እናቴ ቀረብ ብሎ ሳያውቅሽ የሚያጠፋሽ ሰው አለ። ይሄ ደግሞ ሰላሙ አሌይኩም። መርሓባ መርሓባ። ሰላሙ አሌይኩም። ወዓለይኩም ሰላም። ኪፍ ልሓል? ተማም ተማም ተማም። ብስቱ አውስ ዶችላንድ ያ ቪዝት ኦፍ ዶችላንድ አበፊከ አጋብሽ አውኺ ይብተ ከሱ አጋብሽ ግን ናይ ናይ ንሽፈሽቲ ከይን አጋብሽ ኖ ብስን ትበሽስ መርሓባ ኦንድ ሰላም አሌይኩም። ወዓለይኩም ሰላም። ወይ ኮምስቱ እሽኮም አውስ ኢትዮጵያ ኢትዮጵያ ኦኬ። ዊዝንት አውክ አውስ አፍሪካ ዊዝንት አውስ ማሮኮ ንድ አልጌሪየን ነክባርን ዊዝንዴ ዞቪዞ ግላሽ አፍሪካ እዩ ወንድማችን ሰላም በሉት። ፋሲስ ዳንኪሽን ኦፍ ደ ሽኳክ አመሰግናለሁ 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 ይባላል። ቤትሽን
ቤትሽን እንካ። ኧረ ቆይ ዌት ቫርተ ቤትሽን ማለት ዋርተ ኩርስ ዚ ሆር ሚሽ ኒስት ኢሽ ዋይስ ኢስ ኒስት ዋሩም ዋስ Ah, so bitte schon. Warte kurz, Telefon direkt. Sie hören gar nichts, mein Follower. Was? Sagen, wir hören gar nichts.